ጥቅል የህዝብ ቁጥሯን ግማሽ የተሻገሩ ሴቶች በሚገኙባት ሀገር ኢትዮጵያ ሴት የድምፅ መስጫ ዕለት በአብዛኛው ለመመረጥ ሳይሆን ለመምረጥ በግፊት ይዛው ከምትወጣው ካርድ ውጪ መዝኖና አውቆ ከመምረጥ እስከ ታዛቢነት፣ ከመራጭነት እስከ እጩነት ሊያመጣት የሚችል አሳታፊ ፖለቲካን ማስፈን አልተቻለም። በህግ ማዕቀፎቹም ላይ ራሱ ምን ያህል ኢሹ ትኩረት እንዳልተሰጠው ነው የምታየውና ብዙም ሀይ ሌቭል ኤክስፔክቴሽን የለኝም ብዬ ነው እንደ ግለሰብ ጥሩ የሆነ አቴንሽን ተሰጥቶት እየተሰራ ነው ለማለት አልደፍርም። ይህ በኢትዮጵያ ፖለቲካ ውስጥ በሁሉም ስርዓተ መንግስታት ዘመነ ስልጣን ይስተዋል የነበረ ቢሆንም አሁን ያለው የሪፎርም አስተዳደር የተሻለ ነፍስ እንደሚዘራበት የሚታመን ደግሞም ምልክት ያሳየ ሆኗል። በሌላ በኩል ከመንፈቅ ያልበለጠ ጊዜ በቀረው የ2012 ሀገራዊ ምርጫ ተፎካካሪ የፖለቲካ ፓርቲዎች ለሴቶች ያላቸው ቦታ አሁንም የምረጡኝን እንጂ የንምረጣችሁ ወይም የተሳተፉን መልእክት የያዘ አይደለም በሚል ወቀሳ ይቀርብበታል። መሪነት ብቻ ሳይሆን ሴቶቹ ራሳቸው አሁን ምርጫው ትንሽ ቀን ከስድስት ወር በታች ነው የቀረው ምርጫ ምንድን ነው የሚለውን ነገር የማታቅ ሴት ሞልታለች። እስካሁን ምንም አልተሰራም። የሴቶች የታዛቢነት መጠን አነስተኛ የነበረበትን የሲዳማ ህዝበ ውሳኔ ምርጫን እንደ አብነት በመውሰድ ለአሁኑ ሀገራዊ ምርጫ በብርቱ መስራት እንደሚያስፈልግ የኢትዮጵያ የሴቶች ማህበራት ቅንጅት ዳይሬክተሯ ሳባ ገብረ መድኝ ይጠቅሳሉ። ምርጫውም የታማኒነት እድሉን ከፍ ለማድረግ ሴቶችን በብቃትና በብዛት ማምጣት አለበት ብለዋል። ከፖለቲካ ፓርቲዎች ጀምሮ እስከ ምርጫ ቦርድ፣ ሲቪል ማህበራት፣ ሌሎችም አካላት በዚህ ጉዳይ ላይ ጥንክር ያለ አክሽኖች ካልወሰዱ ከዛሬ እስከ ምርጫው ዕለት ይህንን ለውጥ ወይም ደግሞ ይህንን አይነት የሴቶች ተሳትፎ ላናይ እንችላለን። ግን ደግሞ ተፎካካሪ የፖለቲካ ፓርቲዎች ዝቅተኛ ያሉትን የ10% ድርሻ ለሴቶች መስጠት ይገባቸዋል በሚል ቢከራከሩም ፓርቲዎች ግን ፈቃደኛ ሳይሆኑ መቅረታቸውን አንስተዋል። ይልቁንም ሴቶችን ማሳተፉ እንደ ተጨማሪ ነገር ነው የሚቆጥሩት ባይ ናቸው። ስታነሳው ይህንን ሀሳብ እንደ ፕሪቪሌጅ የሆነ የሚሰጥ ነገር አይደለም። የአንድ ግማሽ ህብረተሰብ አካል ሌጂት የሆነ ጥያቄ ነው። ሴቶችን ወደ ኦንቦርድ ማምጣት ወይም ወደ ፖለቲካ ተሳትፎ ማምጣት ሆል አይዲያው እንደዛ ነው። ስንከራከር ፖለቲካ ፓርቲዎች በጣም ተቃውመዋል። ይሄንን 10%ም 20%ም የሚል ለማስገባት ፍቃደኛ አልነበሩም። ይሄ የሚያሳየን ሴቶችን ለማሳተፍ ያለው ሬለክተንስ ወይም ፍቃደኛ አለመሆን ወይም ደግሞ ትጋት አለመትጋት ነው። ይህ አለመሆኑ ሌላ ችግር አለው ይላሉ የሴቶች ይችላሉ ማህበር ፕሬዚደንቷ የምወድሽ በቀለ። አንዲትን የማታቅ ሴት ምርጫ ቦታ ከመምጣቷ በፊትም መታም ቢያገኛ ያልሆነ ኢንፎርሜሽን ይሰጣታል፣ ምክንያቱም እሷ የምታውቀው ነገር ስለሌለ። ይሄ ውጤት ደግሞ ምርጫው ላይ የምርጫው ቁጥር ላይ የመራጮች ካርድ ላይ ችግር ያመጣል። ምንም እንኳን የምርጫ ጊዜ ሰሌዳው ዘግይቶ ይፋ የተደረገ ቢሆንም ፋና ቴሌቪዥን የተፎካካሪ ፖለቲካ ፓርቲዎች ከሚያደርጓቸው ዝግጅቶች ትይዩ ምን ያህል የሴቶችን ጉዳይ ጉዳያቸው አድርገዋል በሚል ጠይቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለሴቶች እስከ እጩነትም የሚደርስ ከ30 እስከ 50% ቦታ እንዳለው ገልጿል። እንደ ኢዜማ የሴቶች ችግር ብዙ የለብንም፣ ቅድም እንዳልኩ በቂ ነው ባልልም፣ ስለዚህ በእነዚህ ሂደቶች ከአራቱ እጩዎች የግዴታ አንዷን ሴት የግዴታ ነው ማለት በማድረግ ከተቻለ ሁለቶቹን ማለት 50% በማድረግ ነምንወዳድረው። የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ በበኩሉ በአዲስ አበባና በሌሎችም አካባቢዎች በሚገኙ ማዕከላቱ ሴቶች የ10% ስፍራ ከማግኘትም ባሻገር ከፍተኛ ሚና የጣልኩባቸውም ጭምር ናቸው ብሏል። የሴት ዊንግ አለን የሚደራጅ አሁን ተደራጅቷል ወይ? ገና በሂደት ላይ ነን። እንዳልኩ ገና ምርጫ ቦርድ ለመመዝገብ ከጉባኤ ቀጥሎ ያሉትን እንትኖች ደረጃዎች እየሄድን ነው። ኦልሞስት ወደ መጨረሻው ጋር ደርሰናል። ከዚህ በኋላ ወደ ስራ በቀጥታ ስንገባ ግን አንኳር ስራችን የሴቶች ጉዳይ ነው። ኢዜማና ኢህአፓ በህግ ማዕቀፍ የተቀመጠውን የ10% የሴቶችን የምርጫ ሚና ባይቃወምም የፖለቲካ ፓርቲዎች የሚቀዱት ከህብረተሰቡ ነውና ማህበረሰቡና አንዳንዴም ራሳቸው ሴቶች በሴቶች የፖለቲካ ተሳትፎ ዝቅተኛ ሆኖ መቅረት ውስጥ ድርሻ እንዳላቸው ያስቀምጣሉ። የተጨቆነውም ራሱ ከልካይ ነው የሚሆነው፣ አብሮ የዚያ አካል ይሆናል። ስለዚህ እኛ 50 እናረጋለን ወይ 30 40 እናረጋለን ወይ ስልህ ይህንን የባህል ትብትብ በአንድ ጊዜ በጥሰን እናልፋለን ወይ? ይመጣሉ የራሳቸው ሴቶች ወደዛ በዛ ደረጃ እንዴት ፖለቲካ እሳት መንካት ነው? እዚህ ብገባ ልጄን፣ ቤቴን፣ እናቴን፣ ባለቤቴን፣ በአጠቃላይ ትዳሬን ነው የማበላሸው ብሎ ማሰብ ትልቅ እንቅፋት ነው። መንገዱ መልካም ሆኖ
አስተዋጽኦን ሲበረከት በጥሩ መንገድ ሆኖ ቢያዩ ይበረታታል። በ10 በመቶ የሴቶች የተሳትፎ መጠን ላይ አስተያየቶችና ትችቶች እንደደረሱት የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ የሕግ ማቀፉ እንዳለ ሆኖ በፓርቲዎች የትግበራ ወቅት ላይ ግን ቁጥሩ እንዲጨምር ሰራለሁ፣ ለዚህም ስልጠናና ግንዛቤዎችን እየፈጠርኩ እገኛለሁ ብሏል። 1-3-4 ውይይቶችም በስልጠና መልክም የፖለቲካ ፓርቲ የሴት አባላት አመራር ላይ ባይሆኑ ማለት ነው አግኝተን ስልጠናም ሰጥተናል። ሕጉም ላይ ያወያይተናል። ስፔሲፊክ የሆኑ ስልጠናዎችም አሁን የአመራር ላይ ሌላም ላይ እንግዲህ በሚቀረው ጊዜ ለማድረግ አስበናል። ይሄን ይመስላል። ከዚህ በላይ ሊሆን ይችል ነበረ ወይ? ይችል ነበረ። ግን በተቻለ መጠን አሁን በቀረን ጊዜ የተለያዩ ነገሮችን ለማድረግ እያሰብን ነው። የምርጫ ወቅት አስፈሪ ሁኔታዎችን ከመቀነስ ሴቶች በቀጣዩ ምርጫ ሀገራዊ የህዝብ ቁጥራቸው ብልጫ እንደሚያሳየው በሙላት እንዲሳተፉ ማድረግ የመንግስት የተፎካካሪ ፖለቲካ ፓርቲዎች የራሳቸው የሴቶችና የተቀረው ማህበረሰብ አነቃቂነት ያስፈልጋል። ኢትዮጵያ በህዝብ ሙሉ ይሁንታን ያገኘ የተሳካለት ምርጫ ማከናወን የምትችለውም ይህ የትብብር ስራ መሆን ሲችል ነው።